ልክ እንደ እግር ኳስ ጨዋታ ነው ፊልም ለኔ። መውጣት የምችልባቸው ብዙ አጋጣሚዎች ሆኖ መውጣት ግን አልፈልግም። አትችልም ደሞ እልህ ይፈጥራል ገባህ አይደል? እንደምችል ማሳየት አለብኝ። አንዳችን አንዳችን መጣሰን አንዳችን አንዳችን ተሳስበን ማደግ ማለት ችግር ነበር። መንኪና ተበላሽቶብን ቦታው ምቹአን ነበርምና ሁሉም ሰው ለኔ ያስብ ነበር። ተጽኖ አድሮብኛል። ለምሳሌ እኔ ልጅ ሆኜ ሴት ልጅ ቢኖረኝ ብዬ ወዳለሁ። አሁን ብትጠይቀኝ አይ ዶንት ማይንድ